Jesús, no. የተዘጋውን ማተብ የፈታ ኢየሱስ ጌታ አልፋናፋት ቅዱስ ያሎ ጌታ ጋር ህልውናው ጋር መገኘቱ ጋር ፕሬዘንሱ ጋር እሱ ጋር ሄዳችሁ የናንተ ነገር በዛው አይቀጥልም። ሁለተኛው ምን መሆን አለበት መሰላችሁ? አሮን ለሌሎቹ እስራኤላውያኖች ምላቸው ነው ወንድሞቻቸው አረለም ለሌዋውያኖች ወንድሞቻቸው ወንድማቸው ሌዊ ለይሁዳ ወንድሙ ነው። ሌዊ ለዳን ለንፍታሌም ለጋድ ለአሴር ለዮሴፍ ለብንያ ምላቸው ነው ወንድማቸው ነው። ሰው መሆን ብቻ አይደለም ወንድማችንም መሆን አለበት። ሊቀ ካህን ብቻ መሆን ደሞ ሳይሆን ሊቀ ካህን ደሞ የሚያቀርበው መስዋዕት ያስፈልጋል። ሊቀ ካህን ደሞ የሚያቀርበው መስዋዕት ያስፈልጋል። ስለዚህ ደሙ መፍሰስ አለበት። ጌታ ኢየሱስ መሞት አለበት። ስለዚህ ደሙ እንዲፈስ መስዋዕት እንዲሆን ሰው መሆን አለበት። ከኔ ጋር ናችሁ? ሰው መሆን አለበት። መለኮት አይሞትም። መለኮት አይሞትም። እግዚአብሔር አይሞትም። ያው እግዚአብሔርን ባለል። ስለዚህ ጌታ ኢየሱስ መጥቶ ለኛ ለመሞት ለኛ መስዋዕት ለመሆን ሰው መሆን አለበት። አጠገባችሁ ሰው የሆነ ለዚህ ነው በሉ። ቁጥር 11 ላይ ሂዱ። ቁጥር 11 አገኛችሁት? ምን ይላል? የሚቀድሰውና ከአንድ ምን ማለት እንደሆነ ልንገራችሁ። እንደዚህ ይላል አዲሱ መደበኛ ትርጉም፣ ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። የሚቀድሳቸው ማን ነው? ሊቀ ካህኑ። ሰምታችሁኛ? የሚቀደሱት ደግሞ ህዝቦቹ ናቸው፣ ወንድሞቹ ናቸው። ምንድን ናቸው አለ? አንድ ቤተሰብ ናቸው አለ። አንድ ፋሚሊ ናቸው። that means ወንድማማቾች ናቸው። ስለዚህ ጌታ ኢየሱስ እኛን እንዲቀድሰን ምን መሆን አለበት? ወንድማችን መሆን አለበት። እሺ ይሰማል? ኦኬ። ስለዚህ ቀጥሎ ምን ይላል? የሚቀደሰውና የሚቀደሱት ካንድ ናቸው፣ አንድ ቤተሰብ ናቸውና ይለና ስለዚህ ምክንያት ኦኬ ስምህን ለወንድሞቼ እነግራቸዋለሁና በማህበርም መካከል በዜማ አመሰግናለሁ። ደግሞም እኔ በርሱ ታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው። እነዚህ ቃላቶች መሲያኒክ ስክሪፕቸር ይባላሉ። በብሉይ ኪዳን የክርስቶስ ኢየሱስ መንፈስ የተናገራቸው ነው። ምን ብሎ? ከኛ መካከል ሆኖ ምን ብሎ ይጠራናል? መጀመሪያ ስምን ለወንድሞቼ እነግራቸዋለሁና። አሜን። ከብሉይ ኪዳን ክርስቶስ ኢየሱስ ወንድማችን መሆኑን ጥቅስ ያመጣ ነው የሚያስረዳል። ክርስቶስ ወንድሞቻችን ወንድማችን መሆኑን ማስረጃ የመጀመሪያው ጥቅስ ክርስቶስ በብሉይ ኪዳን የክርስቶስ መንፈስ ምን ብሏል? ስምህን ለወንድሞቼ እነግራቸዋል። ክርስቶስ ወንድማችን። አሜን። ኢየሱስ ወንድማችን። አሜን። እሱ በኩር ሆኖ እኛ ደግሞ ተከታይ ሆነን። አሜን። ኢየሱስ ወንድማችን ነው ክርስቶስ። ይሄንን ካላደረገ እኛን መቀደስና ለኛ ክብር ማምጣት አይችልም። ቁጥር 14 እንግዲህ ልጆቹ በድጋና በስጋና በደም ስለሚካፈሉ ኦኬ አሁን እነዚህ ወንድሞች የተባሉት ወይም ደግሞ ጌታ ኢየሱስ እንደነሱ መሆን አለበት ተብሏል። ስለዚህ ወንድሞች የተባለው እኛ በምንድን ነው የምንካፈለው? የመላእክት አይነት ተፈጥሮ አይደለም ያለን፣ ስጋና ደም አለን። ከኔ ጋር ናችሁ? ስጋና ደም አለን። ስለዚህ ወንድሞቹ በስጋና በደም ስለሚካፈሉ ከዛ ቀጥሎስ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር የውም ዲያብሎስ ነው። በሕይወታቸው ሁሉ ስለሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ለምሳሌ ልክ የኔ ወንድም መሆን አለበት። ዛት ሚንስ ልክ እንደኔ መሆን አለበት።
ልክ ወደ እኔ ሲመጣ እኔ ምን አለኝ? ስጋ አለኝ ደም አለኝ። ስለዚህ የኔ ወንድም ለመሆን ጌታ ኢየሱስ ልክኛ እንደኛ ለመሆን ምን ማድረግ አለበት? ስጋንና ደምን መካፈል አለበት። እየገባችሁ ነው? እግዚአብሔር አምላክ እኔ እኮ የነገርኳችሁ ያለሁት እግዚአብሔር አምላክ እኛን ለመባረክ የከፈለውን ዋጋ ይሄ ሁሉ ጥያቄ ተጠይቋል። እኛ ወደ ክብር እንድንመጣ ደስ የሚላችሁ ግን የዛሬ 2000 ዓመት ይሄ ሁሉ ጥያቄ ተመልሷል። አሜን። እንዲሁ ተካፈለ አይደለም እንዴ? ከዛ ቁጥር 16 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ከዛስ? ስለዚህ ነጠላ ሰረዝ ሁላችሁም ያነበባችሁት አይደለም? አይደል ነው? ዋይ ቁጥር 16 በደንብ አንብቡት። 1 2 3 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን መልአክ ሆኖ ከመጣ ሊቀ ካህናችን መሆን አይችልም። እኛን ወክሎ መቆም አይችልም። ስለዚህ መምጣት ያለበት የማንን ዘር ይዞ ነው? የአብርሃምን ዘር ይዞ። ከዛስ በኋላ ምን ይላል? ስለዚህ ለማስተሰረይ ነጠላ ሰረዝ፣ አንደኛ የሕዝብን ኃጢአት ለማስተሰረይ፣ ከዛስ ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። ሊቀ ካህናችን እንዲሆንና የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ደግሞ ሰው ነው። ከኔ ጋር ናቸው? ፍጹም አምላክ ነው፣ እንደገናስ ደግሞ ፍጹም ደግሞ ሰው ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ነገር ግን ሰው የሆነው ከዛ ከክብሩ የወረደው ራባሻ ካታላቫኒያ ይሄ ሁሉ ነገር እንደዚህ ይላል። ፊልጵስዩስ 2 ላይ ሐዋርያው ጳውሎስ ሲናገር እርሱ ይላል እርሱ በአመልክ ሲኖር ሳለ ይላል ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ጌታ ኢየሱስ ጌታ ማራቫሳ ካርዶሎቦዲያ ጌታ ኢየሱስ ከአብና ከመንፈስ ቅዱስ እኩል ነው። ከኔ ጋር ናቸው? እኩል ነው። ነገር ግን የእኛን ኃጢአት ለማስተሰረይ ታዞ ሲመጣ ያንን ነገርን ተቀማው ብሎ አልቆጠረውም አለ አልቆጠረም። ነገር ግን ምን አረገ ይላል? የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ካን ዩ ብሊቭ ዳት? አምላክን ለሚያክል ነገር ራስን ባዶ ማድረግ ለምን ስትሉ እኛን ወደ ክብር ለማምጣት። ለምንድን ነው ይህንን ጌታ ኢየሱስ ያደረገው? እኛ በክብር እንድንኖር። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ይሁን። እስኪ አሜን በሉ። እስቲ ሌላ ሰው የመሆኑ ማረጋገጫ ላሳያችሁ። ኦኬ፣ እሱን አሳይቻችሁ እቀጥላለሁ። ምዕራፍ 5 ቁጥር ስንት ላይ ነበር? 5 ላይ ሂዱልኝ። ምን ይላል? እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል እግዚአብሔር። መዝሙረ ዳዊት በቅንፍ 110 ቁጥር 4 ላይ ጌታ ኢየሱስን እንደዚህ ብሎ መረጠው፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ እግዚአብሔር ጠራው። ከዛ ቀጥሎ ምን ይላል? እግዚአብሔር ማለ አይጸጸትም ይላል። እግዚአብሔር አንተ ለዘላለም ሊቀ ካህን ብሎ በመሐላ ሊቀ ካህን አረገው። ሐሳቡን አይለውጥም። ስለዚህ ጌታ ኢየሱስ ራሱ እግዚአብሔር መርጦት ነው። ምን ብሎ? አንተ እንደ መልከ ጼዴቅ ሹመት፣ እንደ አሮን አይነት ሹመት አረገ። ኦኬ፣ የብሉይ ኪዳን ሊቀ ካህናት ዕብራውያን ምዕራፍ 7 ላይ ስትመጡ የብሉይ ኪዳን ሊቀ ካህናት እና በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው ይላል። የብሉይ ኪዳን ሊቀ ካህናት ለዘላለም እንዳያገለግሉ እስከ መጨረሻው እንዳያገለግሉ ምን ይከለክላቸዋል? ይኖሩና
ሞት ይከለክላቸዋል። ስለዚህ ይሄንኛው ሲሞት ሌላ ሲተካ፣ ይሄንኛው ሲሞት ሌላ ሲተካ ምን ይላል? በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞቹ ካህናት ቁጥራቸው ብዙ ነበር ይላል። ብዙ ነበር። አሮን ሲሞት ልጁ አልዓዛር ተተካ። ከዛ ያሉ ብዙ ሊቀ ካህናቶች ነበሩ። እርሱ ግን ይላል እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ ይላል። አሜን። አረ አሜን በሉ እስቲ። ጌታ ኢየሱስ ግን እግዚአብሔር ራሱ ምንድነው ያለው? አንተ እንደ አሮን አይደለም። የነ አሮን በሞት ይቋረጣል። እንደ አሮን አይደለም። አንተ እንደ መልከጼዴቅ ሹመት ለዘላለም ካህን ነህ። ለዘላለም የሚታይ ሊቀ ካህን አለ። እንደ ቀድሞቹ ሊቀ ካህናቶች ደካማ አይደለም። ደካማ አይደለም። ስለ ራሱ ኃጢአት መስዋዕትን ሊያቀርብ አይገባውም። መጽሐፍ ቅዱስ ሲናገር በርሱ ኃጢአት የለም ይላል። ሌላ ቦታ ሲናገር ኃጢአትን አላደረገም ይላል። ሌላ ቦታ ሲናገር ኃጢአት ያላወቀውን ይላል። ጌታ ኢየሱስ በርሱ ኃጢአት የለም፣ ኃጢአትን አያውቅም፣ ኃጢአት አላደረገም። ኧረ አሜን ነው ወይ? ፍጹም ንጹሕ የሆነ ተንኮል የሌለበት ከኃጢአተኞች የተለየ እንዲህ ያለ ሊቀ ካህን በሰማያት አለን። አሁን እግዚአብሔር ሲያይን እንዴት ነው የሚያይን? እኛን ፍጹም ንጹሕ የሆኑ ኃጢአት የሌለባቸው። ኧረ አሜን በሉ ባካችሁ። ኦኬ፣ ቁጥር 6 እርሱም በሥጋ ወራት ቁጥር 7 እርሱም በሥጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። ጌታ ኢየሱስ ክርስቶስ እንደ ማንኛውም ሰው ሰው መሆኑን ማረጋገጫ ነው። እንደ ማንኛውም ሰው ብርቱ ጩኸት ጮሆ ከእንባ ጋር ጸሎትንና ምልጃን አቅርቧል። ከዛ ቀጥሎስ እግዚአብሔርንም ስለ መፍራቱ ተሰማለት። እንደ ማንኛውም ሰው እግዚአብሔርን ይፈራ ነበር ጌታ ኢየሱስ። ይሰማል? ምን ማረጋገጫ ነው? ሰው መሆኑ ማረጋገጫ ነው። ከዛ ቀጥሎ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። እግዚአብሔር መታዘዝን አስተምሮታል። ከተፈጸመም በኋላ አዲሱ መደበኛ ትርጉም ፍጹም ሆኖ ከተገኘ በኋላ ፍጹም የሆነ ኃጢአት የሌለበት እንከን የሌለበት ሰው የሆነ ለሕዝቡ ደግሞ ፍጹም የሆነ የኃጢአትን ይቅርታ ሊያስገኝ የሚችል ሆኖ ከተገኘ በኋላ በእግዚአብሔር በማን አይሰማም? በማን በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ክብር ሁሉ ለጌታ ለኢየሱስ ይሁን። እስኪ አሜን በሉ እስቲ። እስቲ አሜን አሜን አሜን። እስቲ ግዴለም አሜን በሉ እስቲ። አሁን እኛን ወክሎ ሃሌሉያ፣ እኛን ወክሎ ሊቀ ካህናችን የሆነው ጌታ ኢየሱስ እንከን የሌለበት መስፈርቱን ሁሉ አሟልቶ ሰው ሆኖ ተገኝቶ ሰው መሆን ብቻ አይደለም በእግዚአብሔር ተመርጦ ለዘላለም ሊቀ ካህን ተብሎ ተመርጦ። ኦኬ፣ አሁን ሁለተኛ ሊቀ ካህን ብቻ መሆን ደግሞ ሳይሆን ሊቀ ካህን ደግሞ የሚያቀርበው መስዋዕት ያስፈልገዋል። ሊቀ ካህን ደግሞ የሚያቀርበው መስዋዕት ያስፈልገዋል። ስለዚህ ደሙ መፍሰስ አለበት፣ ጌታ ኢየሱስ መሞት አለበት። ስለዚህ ደሙ እንዲፈስ መስዋዕት እንዲሆን ሰው መሆን አለበት። ከኔ ጋር ናቸው? ሰው መሆን አለበት። መለኮት አይሞትም፣ መለኮት አይሞትም፣ እግዚአብሔር አይሞትም። ያው እግዚአብሔርን ይባል የለ። ስለዚህ ጌታ ኢየሱስ መጥቶ ለእኛ ለመሞት ለእኛ መስዋዕት ለመሆን ሰው መሆን አለበት። አጠገባችሁ ያለውን ሰው የሆነው ለዚህ ነው በሉት። ስሙኝ በደንብ፣ ሌላም እነግራችኋለሁ። ለምንድን ነው ሰው የሆነው? ለምንድን ነው መሞት ያስፈለገው? በሞት ላይ ስልጣን ያለው አለ። በሞት ላይ ስልጣን ያለውን በሞቱ እንዲሽረው፣ በሞት ላይ ስልጣን ያለውን ዲያብሎስን የሚያገኘው በሞት አማካኝነት ነው። ሃሌሉያ! የምናገረው ነገር እየገባችሁ ነው? አሜን። ይኸውላችሁ በሞት ላይ ስልጣን ያለው ዲያብሎስ፣ በሞት ላይ ስልጣን ያለው ዲያብሎስ ጌታ ኢየሱስ ክርስቶስ የሚያገኘው በሞቱ ሄዶ ነው። ከኔ ጋር ናቸው? ሲኦል ወርዶ ድል የሚነሳው ጌታ ኢየሱስ ከሞተ ነው። ከኔ ጋር ናቸው? ክብር ሁሉ ለጌታ ለኢየሱስ ይሁን። ሞትን ራሱ በሞቱ ነው የሚገጥሙ። ሞትን ራሱ ጌታ ኢየሱስ ሄዶ ፌስ ማድረግ አለበት። ሃሌሉያ! ቻካ
ስለዚህ ጌታ ኢየሱስ ክርስቶስ እነዚህን ነገሮች ለማድረግ ፍጹም ምን መሆን አለበት? ሰው መሆን አለበት። አሁን ጌታ ኢየሱስ ክርስቶስ ያቀረበው መስዋዕት እንደ ብሉይ ኪዳን ሊቀ ካህናት በየጊዜው በየዓመቱ የሚቀርብ የሰው ልጆችን ኃጢአት ሊያስወግድ የማይችል የኮርማዎችና የጥጆችን ደም አይደለም። ዕብራውያን ምዕራፍ 9 ላይ ስትመጡ በገዛ ደሙ ይላል። አሜን ነው ወይ? ፍጹም የሆነውን እንካን የሌለበትን ንጹህ የሆነውን የገዛ ደሙን ይዞ ወደ ቅድስተ ቅዱሳን ገባ። ምን እንዲያረግ? ለአንዴና ለመጨረሻ ጊዜ የኃጢአታችንን ስርየት ለማስገኘት። አሜን። ስለዚህ በብሉይ ኪዳን የሚቀርበው መስዋዕት መስዋዕቱ ከቀረበ በኋላ መጋረጃው ተመልሶ ይሸፈናል። ለምንድን ነው የሚሸፈነው? የቀረበው መስዋዕት ብቃት ስለሌለው ሰዎችንና እግዚአብሔርን ሊያስታርቅ አልቻለም። ወደ ቅድስተ ቅዱሳን የሚወስደው መንገድ ገና አልተከፈተም የሚል ነው። ልክ ጌታ ኢየሱስ በመስቀል ላይ የዛሬ 2000 ዓመት በመስቀል ላይ ስለኛ መስዋዕት ከሆነ በኋላ መስዋዕቱን ካቀረበ በኋላ ልክ ሲጨርስ ተፈጸመ ብሎ ሲጮህ የቤተ መቅደሱ መጋረጃ ከላይ እስከ ታች ለሁለት ተቀደደ። ምን ማለት ነው? ከታች ቢቀደድ ኖሮ ሰው ቀደደው ነበር የሚባለው፣ የተቀደደው ግን ከላይ። ኧረ አሜን ነው ወይ? ማን የቀደደው? እግዚአብሔር ራሱ። ኧረ ግድ የለም ጩና አሜን በሉ እስቲ። ስለዚህ እግዚአብሔር ምን እያለ ነው? ከዛሬ ጀምሮ በእናንተ ላይ አልተቆጣሁም፣ በደላችሁን ሁሉ ይቅር ብያችኋለሁ፣ ኃጢአታችሁን ሁሉ ይቅር ብያችኋለሁ። ኑ ማለቱ ነው እግዚአብሔር። ኑ ወደ እኔ በልጄ በኩል ኑ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። እስኪ አሜን በሉ እስቲ። እስቲ አሜን በሉ እስቲ። ጌታ ኢየሱስ ይህንን ያደረገው ታዲያ ለምንድን ነው ካላችሁ፣ ብዙ ልጆችን ወደ ምን ለማምጣት? ብዙ ልጆችን ወደ ምን ለማምጣት? ወደ ክብር ለማ ብዙ ልጆችን ወደ ምን ለማምጣት? ኦኬ፣ አሁን በደምብ ስሙ። ጌታ ኢየሱስ ሞቶ አልቀረም። ልቀጥሎኝ እችን ልጨርስላችሁ። ኦኬ፣ አሁን ሲሞት በመስቀል ላይ ምንድን ነው ያደረገው ጌታ ኢየሱስ? ኃጢአታችንን፣ መርገማችንን፣ በደላችንን፣ ድካማችንን፣ እያንዳንዱን ነገር። አሁን የሚሰማችሁ በሽታ አለ? ያን በሽታ ጌታ ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ አስወግዶታል። በመስቀል ላይ ያንን ሁሉ ተሸከመና ወሰደና ምን አደረገው ስትሉ፣ ወደ ሲኦል ወረወረው። ለአንዴና ለመጨረሻ ጊዜ ሲኦል ውስጥ ቀበረው። ከዛ በኋላ ጌታ ኢየሱስ በሶስተኛው ቀን የትንሣኤው መንፈስ መጣ። የማራቫሳ ካርዳ የትንሣኤው ኃይል መጣ። ሬሼክሌ ፕሬዲቫርዶስ ካፕራዲያ የትንሣኤው ኃይል መጣና ጌታ ኢየሱስን ከሙታን ሲያስነሳው ከዛ በኋላ ድጋሚ እንዳይሞት አድርጎ ቃላት እኮ አጣሁኝ፣ እንዴት አድርጌ ልግለጠው? ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ከክርስቶስ ጋር የዛሬ 2000 ዓመት አብረን ተሰቅለናል አለ። ከክርስቶስ ጋር አብረን ሞተናል፣ ከክርስቶስ ጋር አብረን ተቀብረናል አለ እና ኤፌሶን 2 ላይ እንደዛ ብሎ አላበቃም? ከክርስቶስ ጋር አብሮ አስነሳን። አረ ግዴን ለማሜን በሉ እስቲ። ያ የትንሣኤው ኃይል ጌታ ኢየሱስን ሲያስነሳው በእርሱ ያመነውን እኛን አብሮ ምን አደረገን? አስነሳን። ታውቃላችሁ ጌታ ኢየሱስ ክርስቶስ ሲነሳ ከዛ ጊዜ በኋላ ሞት ድጋሚ ሊይዘው አልቻለም። እና አልዓዛርም ከሞት ተነስተዋል፣ ግን ተመልሰው ሞተዋል። ከሞት የተነሱት በሙሉ ተመልሰው ሞተዋል። የክርስቶስ ትንሣኤ ግን እንደዛ አይደለም። ኧረ አሜን ነው ወይ? ለአንዴና ለመጨረሻ ጊዜ ድህነት ላይ ይዘው፣ ኃጢአት ላይ ይዘው፣ በሽታ ላይ ይዘው፣ ሞት ላይ ይዘው ተነሳ። ያን ብቻ አይደለም የሚለው መጽሐፍ ቅዱስ፣ ክርስቶስ ብቻ ተነሳ አይልም፣ እኛም ከእርሱ ጋር አብረን ምን አረግን? ተነሳን። ከዚህ በኋላ ኃጢአት አይገዛንም። ከዚህ በኋላ ሞት አይገዛንም። ከዚህ በኋላ በሽታ አይገዛንም።
የተጠራውት ለክብር ነው በሉ እስቲ። የተጠራውት ለክብር ነው። አይሰማም? የተጠራውት ለክብር ነው በሉ እስቲ። አይሰማም? የተጠራውት ለክብር ነው በሉ እስቲ። አንዴ መጨረሻ በረከት ልንገራችሁ። ጌታ ይባረክ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። አሜን። ከዚህ መስዋዕት የተነሳ ከዚህ በኋላ በህይወታችሁ ላይ በሽታ የሚባል ነገር በእናንተ ላይ መሰልጠን አይችልም። አሜን። በሽታ በኔ ላይ አይሰለጥንም። በሽታ በኔ ላይ አይሰለጥንም። ህመም በኔ ላይ ስልጣን የለውም። ስለ እኔ የቀረበ መስዋዕት አለ። አያችሁ፣ እሱ ስለ እኛ ድሃ ስለሆነ ለድህነታችን ዋጋ ስለሆነ መጽሐፍ ቅዱስ ሲናገር እናንተ ይላል በእርሱ ባለጠጋ እንድትሆኑ እርሱ ስለ እናንተ ድሃ ሆነ ይላል። ድህነት አይገዛኝ። ድህነት አይገዛኝ። ድህነት በእኔ ላይ ስልጣን የለው። እኔ ለብልጽግና ተጠርቻለሁ። እስቲ አሜን በሉ። እስቲ ታውቃላችሁ ጌታ ምን እንዳደረገ? ምን ይላል መሰላችሁ? ኃይላት፣ አለቆች፣ ስልጣናት የሚባሉትን በመስቀል ላይ ጠረቃቸው ይላል። የዛሬ 2000 ዓመት ምን እንደሆነ ታውቃላችሁ? ኃይላት የሚባሉ እነዚህ ሰዎችን የሚገዙ በዘር ማንዘር መርገም የሚገዙ በድህነት የሚገዙ በበሽታ የሚገዙ የሚያስጨንቁ እነዚህ አጋንንቶች የጨለማ ኃይላቶችን በመስቀሉ ላይ ጠረቃቸውና ምን አደረጋቸው ይላል? ከመንገድ ላይ አስወገዳቸው። ታዲያ ክርስቶስ ኢየሱስ ከሞት ሲነሳ ምን አለ ይላል? ከኃይላት ከአለቆች ከስልጣናት በላይ ተቀመጠ ይላል። አሜን ነው ወይ? እኛንም ምን አረገን? እግዚአብሔር ከኃይላት ከእርሱ ጋር አስነስቶናላ፣ ከእርሱ ጋር አስቀምጦናላ። ከምን በላይ ነው ያስቀመጠን? ከኃይላት ከአለቆች ከስልጣናት በላይ። ጨለማ በእናንተ ላይ ስልጣን የለውም። ጨለማ በእኔ ላይ ስልጣን የለውም። ጨለማ በእኔ ላይ ስልጣን የለውም። አይገርማችሁም? በዚህ ማላቫሶ ክላፕራዲያ ድዩ ነው። ግን አማኝ ታውቃላችሁ፣ ሙሉ ለሙሉ ማንነቱን ቢያቅ አጋንንት አስወጪ እንደማያስፈልገው። እባብና ጊንጡን ረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቶኛል። የሚጎዳኝ ምንም የለም። የሚጎዳኝ ምንም የለም።